አቤቱ የሞገስን ዝናብ በእርስት ላይ አዘነበ። በደከመ ጊዜ አንተ አጸናኸው። የእግዚአብሔር እርስት እናንተ ናችሁ። ዛሬ ማታ የሞገስ ዝናብ ይዘንብባችኋል። በግብፃውያን ፊት ለዚህ ሕዝብ ሞገስን እሰጣለሁ። እንደዚህ ይሆናል፣ በሄዳችሁ ጊዜ ባዶ እጃችሁን አትሄዱም። ነገር ግን እያንዳንዱ ሴት ከጎረቤቷ በቤቷ ካለችው ሴት የብር ዕቃ፣ የወርቅ ዕቃ፣ ልብስ ትለምናለች። በወንድና በሴት ልጆቻችሁ ላይ ታደርጋላችሁ። ግብፃውያንን ትበሰብሳላችሁ። በአንድ ሰው ላይ እግዚአብሔር ያፈሳል አሁን ይሄን ዝናብ። የተዘጋጀ ሰው ካለ፣ የተራበ ሰው ካለ፣ የተጠማ ሰው ካለ ጩናሲ የሞገስ ዝናብ በሉ እስቲ። ራዳ ያካፋሲ አማንታ አሉ እዚህ ቤት የክብር ረሃብተኞች፣ ክብሩን የተራቡ፣ ክብሩን የተጠሙ የሞገስ ዝናብ ይበል እስቲ። የሆነ ድምፅ እየሰማው ነበር ስመጣ የሞገስ ዝናብ የሚል ራባሻታ ካማንታ በአንድ ሰው ላይ ማለይ እንደሆነ አላውቅም። የሞገስ ዝናብ ይዘንብበታል። የሚያምን ካለ ጮሆ አሜን ይበል እስቲ። ንገሩት፣ እግዚአብሔር አምላክ እንደዚህ ይልሃል በሉት እስቲ። ዛሬ ማታ የሞገስ ዝናብ አዘንብብሃለሁ ይልሃል በሉት። ራዳቼዲያ ማንታ የሚያምን ካለ ጮሆ አሜን ይበል እስቲ። በቃ ዝም ብዬ የምሰማው ድምፅ የሞገስ ዝናብ፣ የሞገስ ዝናብ። ንገሩት እስቲ ዛሬ ማታ በሉት እስቲ። በሕይወት ላይ በሉት፣ በአገልግሎት ላይ በሉት፣ በትዳር ላይ በሉት፣ በዘመን ሁሉ ላይ በሉት የሞገስ ዝናብ ይዘንብባል በሉ። የሚያምን ካለ ዘሎ ጮሆ አሜን ብሎ ይውጸድ። ማቼኒ ካባራዲ አባንታ ንገሩት የሞገስ ዝናብ በሉት እስቲ። ራባሻታ ዛሬ ሁላችሁ ነግራችኋለሁ። በማለይ እንደሆነ አላውቅም። በአንድ ሰው ላይ የሞገስ ዝናብ ይዘንብበታል። እኔ ነኝ ያለ ጮሆ አሜን ብሎ ይውሰድ። ንገሩት እስቲ የሞገስ ዝናብ በሉት እስቲ። እኔ አንድ ነገር ልንገራችሁ፣ እንኳን ሰማያዊ ዝናብ አይደለም የምድሩ ተፈጥሯዊ ዝናብ እንኳን በአንድ ሰዓት በአንድ ቀን በተመሳሳይ ቦታ አይዘንብም። እታች ሰፈር ዘንቦ ላይ ሰፈር ላይ ዘንብ ይችላል። ምን እያልኳችሁ ነው? የተራበ ካለ፣ የተጠማ ካለ በአንድ ሰው ላይ ዛሬ ማታ የሞገስ ዝናብ ይዘንብበታል። ማቴዲያ ቫራባሲያ ንገሩት፣ በእኔ ላይ የሞገስ ዝናብ ይዘንባል በሉት ውስጥ። የሚያምን ካለ ጮሆ አሜን ሲል ይሁንለት። ይሄ በደንብ የማይተነብይ ካለ ወዳጄ በሉት፣ አጠገባ ወዳጄ በሉት ውስጥ። የኔም በረከት አትያዝ በሉት ውስጥ። ዛሬ ማታ በኢየሱስ ስም ተነብያለሁ በሉት። በሕይወት ላይ በሉት እስቲ፣ በአገልግሎት ላይ፣ በዘመን ላይ እልፍ የሚያደርግ ገፋ የሚያደርግ ወደ አዲስ ምዕራፍ የሚያስገባ የሞገስ ዝናብ በአንድ ሰው ላይ ዛሬ ማታ ሲያንሰው አሜን ይበል እስቲ። ኢየሱስ ጌታ ነው። ይሄ የሞገስ ዝናብ አንድ ሰው ላይ ሲዘንብ አድራሻውን ይቀይረዋል እግዚአብሔር፣ ስፍራውን ይቀይረዋል እግዚአብሔር። ከአንድ ቦታ ወደ የሞገስ ዝናብ በሉ እስቲ። ዛሬ የሆነ ዝናቡን ይዞ የሚወጣ ሰው ይታየኛል። በመን ራዳናማቼን የማራሲ አካታ ንገሩት እስቲ የሞገስ ዝናብ በሉት እስቲ። ድገሙና ነው የሞገስ ዝናብ በሉት እስቲ። እተነብይባችኋለሁ በናት እግዚአብሔር አምላክ የሞገስ ዝናብ ዛሬ ማታ ባን አጠገባችኋለሁን ሰው ሞገስ በሉት እስቲ። በእግዚአብሔርም በሉት፣ በሰው ፊትም በሉት፣ ተቀባይነትን ይሰጣል በሉት። ሙሴ እንደዚህ አለ፣ በአንተ ፊት ሞገስ አግኝቼ ከሆነ አለ። ዛሬ ማታ በእግዚአብሔር ፊት ሞገስ የሚያገኙ ልጆች አለሁ። ያ ሰው እኔ ነኝ አለ ጮሆ አሜን ይበል እስቲ። ቁጭ በሉ ንገሩት ሞገስ በሉ እስቲ። ሞገስ አቻሪ አባ ይወላችሁ። እኔ አንድ ነገር ልንገራችሁ፣ 20 አመት፣ 30 አመት፣ 40 አመት፣ 50 አመት የለፋችሁት ነገር የእግዚአብሔር ሞገስ ሲመጣ በአንድ አመት ትጨር። ሞገስ በሉ እስቲ። ሞገስ እየተናገርኩ አንድ ሰው ላይ አሁን መዝነብ ጀምሯል። ሞገስ የሞገስ ዝናብ መዝነብ ጀምሯል። ወሰደው የሞገስ ዝናብ። ዛሬ አንድ ሰው ጮሆ የሞገስ ዝናብ ይበል እስቲ። ሰማይ ሲያይ ተቀብያለሁ የሚልበት ሞገስ፣ ምድር ሲያይ ተቀብዬሻለሁ የሚልበት ሞገስ፣
ዛሬ ለአንዳንዱ በእግዚአብሔር ፊት ሞገስ አግኝቶ የሚወጣ ሰው አንዳንዱ በህዝብ ፊት ሞገስ አግኝቶ የሚወጣል አንዳንዱ የነገስታት ሞገስ የሚያገኛል ሳውል እንደዚህ አለ ዳዊት ብላቴና ነው ነገር ግን በፊቴ ሞገስን አግኝቷልና በኔ አጠገብ ይቆምልኛል ዛሬ ማታ በነገስታት ፊት ሞገስ የሚሰጣቸዋል አሜን እስቲ ሞገስ ወሎ እስቲ ሞገስ እግዚአብሔር ለሰዎች ሞገስ ይሰጣል በህዝብ ፊት ያገልግሎት ሞገስ በነገስታት ፊት አስቴር ወደ ንጉስ ስትገባ ዘንጉን ያነሳላት ያ አቴር ያ ባራዳማ እስቲ ሞገስ ወሎ እስቲ ሞገስ ሞገስ ዲቫይን የሆነ ማግኔት ነው አልመጣ ያለው ነገር ስቦ ወራጄ ወደናንተ ስቦ ያመጣዋል እስቲ ሞገስ ወሎ እስቲ ሞገስ ዛሬ በኢየሱስም በእናንተ ላይ ተነብያለሁ የሞገስ ዝናብ ይዝነብባችሁ የሞገስ ዝናብ ይዝነብባችሁ የሞገስ ዝናብ ይዝነብባችሁ የሞገስ ዝናብ ይዝነብባችሁ ሆራ ሻታር ማቸር ያፋራ ራታና ማቼንታ ኢሎፋርዳን ያፋራዶሽ ያማንታ አንድ ሰው ጮ የሞገስ ዝናብ ይበልስ ዛሬ እንደ ተቀመጣችሁ ሁለት እጆቻችሁን ከፍ አድርጉ አወሳውሱ እንደ ቁጭ ባሉና አወሳውሱ ዛሬ ማታ በሉስቲ ይሄ ሰራዊት ጌታ እግዚአብሔር በሉስቲ ይሄ ሞገስ ዝናብ በሉስቲ በኔ ላይ ያዘንባል በሉስቲ በቤቴ ላይ ያዘንባል በሉስቲ ዛሬ ማታ በሉስቲ ይሄ ሞገስ ዝናብ ይወጣል በሉስቲ የሚያመልካለ አሜን ሲል ይሁንለት ራሻታ ያማንቴ ራፋዲ አባራ ኢየሱስ ክርስቶስ ለዘላለም ጌታ ነው ማን እንደሆነ አላቅም ዛሬ ማታ የተራበ አንድ ሰው የተጠማ አንድ ሰው በሰማያዊ ሞገስ በስብሶ ይወጣል ረጥቦ በኢየሱስ ስም ይወጣል አንድ ሰው ጮሆ ሞገስ ይበልስ ሞገስ ወሎሲ ይሁን እግዚአብሔር አምላክ መስክሬ ነው የሚዘንብ ዝናብ አለ እዚህ ቤት ውስጥ የሚዘንብ ዝናብ አለ እዚህ ቤት ውስጥ አቤቱ የሞገስን ዝናብ በእርስት ላይ አዘነበ በደከመ ጊዜ አንተ አጸናኸው የእግዚአብሔር እርስት እናንተ ናችሁ ዛሬ ማታ የሞገስ ዝናብ ይዘንብባችኋል ንገሩ ታጠገባ እኔ የእግዚአብሔር ርስት ነኝ በሉስ እኔ ዛሬ ማታ በሉትስ የሞገስ ዝናብ በሉስ በኔ ላይ ይዘንባል በሉስ ስሙ ንገሩት እግዚአብሔር ባንተ ላይ የሞገስ ዝናብ ያዘንባል በሉትስ ቢገርም ነው ምን ይላል እግዚአብሔር ቃል መዝሙር ላይ በሞገስ እንደ ጋሻ ከለልከን ይላል ምን ማለት ነው የእግዚአብሔር ሞገስ እናንተ ላይ ሲመጣ ከክፉ ነገር ሁሉ ይከለላችኋል ከክፉ ነገር ሁሉ ይሰውራችኋል ሞገስ ስታገኙ በእግዚአብሔር ፊት የምትጸልዩ ጸሎት ሁሉ ሰማይ ገባል ሰማይ ገብቶ መልስ ይዞ ይመጣል ጩናስቲ የሞገስ ዝናብ በሉስቲ የተራበ አለ እዚህ ቤት የተጠማ አለ እዚህ ቤት በእግዚአብሔር ሞገስ በስብሶ ለማውጣት የተዘጋጀ አለ ወይ እዚህ ቤት ዛሬ ማታ እንደ እግዚአብሔር ሐዋርያ እናገራለሁ የእግዚአብሔር ሞገስ በሕይወታችሁ ላይ በትዳራችሁ ላይ በአገልግሎታችሁ ላይ በዘመናችሁ ላይ በኢየሱስም ይወርድባችኋል ሞገስ ወሎ እስቲ ዘጸአት ላይ ምንድን ነው የሚለው በግብጻውያን ፊት ለዚህ ህዝብ ሞገስን እሰጣለሁ እንደዚህ ይሆናል በሄዳችሁ ጊዜ ባዶ እጃችሁን አትሄዱም ነገር ግን እያንዳንዱ ሴት ከጎረቤቷ በቤቷ ካለችው ሴት የብር ዕቃ የወርቅ ዕቃ ልብስ ትለምናለች በወንድና በሴት ልጆቻችሁ ላይ ታደርጋላችሁ ግብጻውያንን ትበዘብዛላችሁ በኢየሱስም ይሄ ሞገስ ይውረድባችሁ ይውረደባቾ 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 በኢየሱስ ማቻራባ እኔ በአንድ ሰው ላይ መተንበይ ፈልጋለሁ ከዚህ ማታ ጀምሮ የሌለን ነገር ወደናንተ የሚያመጣ ሞገስ እላያችሁ ላይ መጣባቸዋል ሲ ሞገስ ወሎ ሲ ሞገስ
ብዙ ጊዜ ሲፈልጉት ያልመጣ በረከት እቤታቸው በዚህ ሞገስ የሚመጣላቸው ሰዎች አሉ። እግዚአብሔር የተዘጋን በር የሚከፍትላቸው አሉ። ዝግ ሆነ የተዘጋን በር፣ የሥራ በር፣ የትዳር በር፣ የውጭ በር በዚህ ሞገስ ዛሬ ከፈታል። ሲከፈታል በሉ እስቲ። ማን እንደሆነ አላቅም፣ አንደኛው እኔ ነኝ። ሁለተኛ ፈልጉ። በእግዚአብሔር በሞገስ ዝና በስብሶ የሚወጣ ሰው አለ። በስብሶ የሚወጣ ሰው አለ። ዝም ብሎ ወንጌል ወጣችሁ ጎዳና ላይ ለሰብኩ ስትሉ ነፍሳትን የሚጠራ ሞገስ፣ ታምራትን የሚያደርግ ሞገስ። ሰዎችን የሆነ ጉዳይ ስታናግሯቸው እሺ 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 እንዲሉ የሚያደርግ ሞገስ። በዚህ ራእይ ላይ በዚህ ራእይ አገልጋዮች ላይ በቅዱሳን ላይ በኢየሱስም ጠርቼዋለሁ። እግዚአብሔርም በግብጻውያን ፊት ለሕዝቡ ምን ሰጠ? ሞገስ። ልክ ያና ያ ዘመንና ይሄ ዘመን አንድ ይመስለኛል። በዛ ዘመን የኪዳን ሕዝብ የእስራኤል ሕዝብ አምላክ ያለው ሕዝብ በግብጻውያን ፊት በጣም የተናቁና የተዋረዱ ተራ የሆኑ ናቸው። ነገር ግን በእነዚህ ሰዎች ፊት እግዚአብሔር ለተገፈው ለተናቀው ለተዋረደው ሕዝብ ሞገስን ሰጣቸው። አልገባችሁም? የገባው ካለ ጮሆ አሜን ይበል እስቲ። እስቲ ሁለት እጃችሁን ከፍ አድርጉና አባ በሉ እስቲ። ይህንን ሞገስ በሉ እስቲ። ዛሬ ማታ በሉ እስቲ። በእኔ ላይ አፍስሰው በሉ እስቲ። የሚያምን ካለ ጮሆ አሜን ብሎ ይውሰድ። አሜን አሜን። ምናልባት ወጣት ልትሆኑ ትችላላችሁ። በስጋ አይን በጣም ደካማ ልትመስሉ ትችላላችሁ። የእግዚአብሔር ሞገስ ሲመጣ ትልቁ ሰው እናንተን ይፈራችኋል ማለት። እስቲ አንድ ሰው ጮሆ ሞገስ ይበል እስቲ። ዛሬ እንደዚህ ብዬ በእናንተ ላይ ተነብያለሁ። የሚመጣባችሁ የእግዚአብሔር ሞገስ ለብዙ ጊዜ ያስጨነቃችሁን ነገር ያስጨንቀዋል። ማቻዲያ ራቦሳ ታሪያ። አንድ ሰው ጮሆ አሜን ይበል እስቲ። ያስለቀሳችሁን ነገር፣ ያስጨነቃችሁን ነገር፣ አንገት ያስደፋችሁን ነገር እግዚአብሔር መልሶ አንገት ያስደፋዋል። እኔ አይቻለሁ በዘመኔ የእግዚአብሔር ሞገስ ሲሰራልኝ ሲሰራልኝ በገባውበት ምድር ሁሉ የእግዚአብሔር ሞገስ አብሮኝ ሲሆነኝ አይቻለሁ። ሃሌሉያ። ሲጩና የእግዚአብሔር ሞገስ በሉ እስቲ። ፋይናንሳችሁ ዝግ የሆነባችሁ ሰዎች ብልሽ በቃ የተበለሻሸ ነገር ውስጥ ያላችሁ፣ ይሄ ዝናብ ጠቅ ሲያደርግ ከሰሜን ከደቡብ ከምዕራብ ከምስራቅ ይሄ እግዚአብሔር ሞገስ ላለፉት 22 እና 23 የአገልግሎት ዘመኔ ሲረዳኝ አይቻለሁ። አንድ ሰው ጮሆ የሞገስ ዝናብ ይበል እስቲ። እግዚአብሔር ለሕዝቡ በግብጻውያን ፊት የፈለጉትን እንዲሰጧቸው። እዚህ ጋር በነገራችን ላይ እግዚአብሔር የፈለገውን አይደለም፣ ሕዝቡ የፈለገውን። ምንድን ነው እየፈለክ ያለው አሁን? እግዚአብሔር የፈለገውን አይደለም እዚህ ጋር የሚለው፣ ሕዝቡ ራሱ ምንድን ነው የምትፈልገው አሁን? አንዳንዱ እግዚአብሔር ምን ላድርግልህ ሲል ማይረባ ጥያቄ የሚጠይቅ ሰዋል። ምንድን ነው ልባችሁ ውስጥ ያለው? ሕዝብ ጥያቄ ያለው አለ? ሀገር ጥያቄ ያለው አለ? ነፍሳት የሚላለ የክብር ጥያቄ የሚጠይቅ ሰው አለ? የቅባ ጥያቄ የሚጠይቅ ሰው አለ? ምድሪቷን ሸቅ የሚያደርግ የእግዚአብሔርን ግሎሪ የሚጠይቅ ሰው አለ? ያ ሰው እኔ ነኝ አለ ጮሆ አሜን ይበል እስቲ። ጃና ማርቲ ሎፍራክ ለፋታና ማቼን ያማራ። እስቲ የሞገስ ዝናብ በሉ እስቲ። አሉ እዚህ ቤት የክብር ረሃብተኞች፣ ክብሩን የተራቡ፣ ክብሩን የተጠሙ የሞገስ ዝናብ በሉ እስቲ። በአንድ ሰው ላይ እግዚአብሔር ያፈሳል አሁን ይሄን ዝናብ። የተዘጋጀ ሰው ካለ፣ የተራበ ሰው ካለ፣ የተጠማ ሰው ካለ ጩና እስቲ የሞገስ ዝናብ በሉ እስቲ። ራዳ ያካፋሲ አማንታ እንደ መጎናጸፊያ በአንድ ሰው ላይ እግዚአብሔር ይህንን ዝናብ ያሰንበዋል። ለሶስተኛ የሞገስ ዝናብ በሉ እስቲ። ራዳ ካፌሪያ ፕራሲያ ቶራ አሁን በወንዶች ላይ ይፈሳል፣ በሴቶች ላይ ይፈሳል፣ ሐዋርያት ላይ፣ ነቢያት ላይ፣ ወንጌላውያን ላይ፣ ፓስተሮች ላይ ዝማሬ የሚያደርግ ይሄ የሞገስ ዝናብ ገባ ገባ
ገባ በኢየሱስም ገባ በኢየሱስም ወንዶች ላይ ሴቶች ላይ በናስ ላይ ቱ በኢየሱስም ይውረድ በላያቸው ላይ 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 ይውረድ ይሄ የሞገስ ዝናብ የሞገስ ዝናብ የሞገስ ዝናብ የሞገስ ዝናብ የሞገስ ዝናብ ወሰዶ ብራዘር ታሪክ ይቀየራል ህይወት ይቀየራል ያንተ ነገር እንደቀድሞ አይቀጥልም ኢየሱስ ኢየሱስ ይውረድባቸው በላያቸው ላይ ይፍሰስ በላያቸው ላይ ይፍሰስ በላያቸው ላይ ይፍሰስ በላያቸው ላይ ይፍሰስ በላያቸው ላይ ኢየሱስ ወረደ የሞገስ ዝናብ እላያቸው ላይ ይውረድ በኢየሱስ ራታ ካንታላ ፍራዲያ ባራ ወንዶች ላይ ሴቶች ላይ እናቶች ላይ አባቶች ላይ ወጣቶች ላይ ህፃናት ላይ ይህ የሞገስ ዝናብ በኢየሱስም ይስነበባቸው ሰይ የበየቦታው እየፈሰሰ ነው ያለው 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 መድረበታን የሚያለመልም ችግራችሁን የሚሰብር ቀንበራችሁን የሚሰብር እስራታችሁን የሚበጣጥስ የሞገስ ዝናብ የሞገስ ዝናብ የሞገስ ዝናብ የሞገስ ዝናብ ይዝነበላቸው ለሰይ ሳዳሮሳ ካፋያ ሂልቫንታርታኒ ካቡራማንታ ይዝነበላቸው ላይ ይዝነበላቸው ላይ ይዝነበላቸው ላይ ይዝነበላቸው ላይ ይዝነበላቸው ላይ ከፈርጉ ለትቾቻቸውን ድህነታቸውን ወደ በረከት የሚቀይር ባዶነታቸውን ወደ ሙላት የሚቀይር ምድረበዳቸውን የሚያለመልም የሞገስ ዝናብ የሞገስ ዝናብ የሞገስ ዝናብ የሞገስ ዝናብ የሞገስ ዝናብ ከፈርጉቾቻቸውን አይናችሁን ጨፍኖ አሁን ተገናኝ ብራዘር ንካኝ አባቴ በለው አፍስስ በላይ ላይ በለው ራባባባባሲያማንት የስ ሎርድ የስ ሎርድ ናው ናው እላቸው ላይ አሁን ይፍሰስ ከፈርጉቾቻችሁን አይናችሁን ጨፍኑን አባባባሎት ይሄ የሞገስ ዝናብ በሉስ በኔላ ይስነ በሉስ በኔላ ይስነ በሉስ ሁሉ ሰው ይጸልይቾቹን ከፍ እንዳደረገ እየተንጠባጠበ ነው ያለው ይሄ የሞገስ ዝናብ ሰይ የደረቀ ማንነታችሁን የሚያለመልም ፍሪያማ የሚያደርግ ፍሪያማ የሚያደርግ እየነፈሰ ነው ያለው ይሄ የሞገስ ንፋስ እየዘነበ ነው ያለው ይሄ የሞገስ ዝናብ Jesus ይፍሰስ ስለላቸው ላይ ይፍሰስ ስለላቸው ላይ ይፍሰስ ስለላቸው ላይ ይፍሰስ ስለላቸው ላይ ይፍሰስ ስለላቸው ለበኢየሱስ ይፍሰስ ስለላቸው ለበኢየሱስ ይፍሰስ ስለላቸው ለበኢየሱስ ይፍሰስ yes fire በላቸው ላይ ይፍሰስ በኢየሱስ ይፍሰስ በኢየሱስ yes እየወደቀ ነው ይሄ የእግዚአብሔር ሞገስ በወንዶችና በሴቶች ላይ ዛሬ ማታ በጌታ በኢየሱስ አድራሻቸው የሚቀየርላቸው ልጆች አሉ የእግዚአብሔር መንፈስ ሶስት ልጆች ያሳየኛል ኢንተርናሽናል በሆነ ቅባት በመድሪቱ ላይ አስነሳቸዋለሁ ይለኛል ተርበውኛል ተጠምተውኛል ይላል ክብሬን በእነርሱ ላይ አስቀምጣለሁ መንፈሴን በእነርሱ ላይ አስቀምጣለሁ ለብዙ ትውልድ የመዳን ምክንያት አደርጋቸዋለሁ ይለኛል ውሰድ በጌታ በኢየሱስ ስም ቅባት ውሰድ በጌታ በኢየሱስ ስም ቅባት Jesus Rabashi aman talakrafat yaman tarabababa Yes Lord Yes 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 Sats
እሳት የበየቦታው እሳቱ እየወረደ ነው ያለው። ይህ ሞገስ እየዘነበ ነው ያለው። ውሰደው አሁን ብራቻቴ ካባራዲያማ ከፋር ጉጆቻቸውን የእግዚአብሔር መንፈስ 120 ቁጥር ያሳየኛል። ምንድነው ስለውን እግዚአብሔር እንደዚህ ይለኛል፣ በ120 ልጆች ላይ የሞገስን ዝናብ አሰንባለው ይለኛል። ከዚህ ቀን ጀምሮ ታሪካቸው እንደቀድሞ አይቀጥልም ይለኛል። ቀፈርጉ ለትጆቻችሁን አይናችሁን ጨፍኑ። የእግዚአብሔር ዝናብ እላቸው ለመጣባቸዋለሁ። የተቀመጡበት ወንበር ራሱ እንደ እሳት ያቃጠላቸዋል። ራሳቸውን መቆጣጠር የማይችሉበት ህይወታቸው እንደ ቀድሞ አይሆንም። የጸሎት ህይወታቸው፣ አገልግሎታቸው፣ ከእግዚአብሔር ቃል ጋር ያላቸው ህብረት ታያላቸው። ልክ ይሄ ዝናብ የነካችሁ ሰዎች ከዚህ ማታ ጀምሮ ቃሉን ስታጠኑ እንባችሁ እየፈሰሰ ማጥናት ትጀምራላችሁ። ስትንበረከኩ ያላችሁበት ስፍራት በእግዚአብሔር ህልውና ይሞላል፣ በእግዚአብሔር መገኘት ይሞላል። አሁን ከፍ አድርጉ ለትቾቻችን። የእግዚአብሔር መንፈስ አንተ ከሆንክ የተናገርከኝ፣ አንተ ከሆንክ ይህንን መልእክት የሰጠኝ፣ እነዚህ 120 ልጆች ወንድና ሴት ልጆች ላይ አሁን መጎናጸፊያ እንዲያርፍባቸው ጸልያለሁ። 1 2 3 የስ ታች ይኸው በየቦታ ወረደባቸው። 120ዎቹ ላይ ይወርድባቸዋል። አንዳንዱ ተነስቶ ሊሮጥ ይችላል፣ መቆጣጠር አይችሉም። ይሄ ወረደ አምላኬ እሳት ገባ፣ አባቴ እሳት። የስ ብዙ መላእክቶች ጉባኤው ላይ ሲበተኑ እያየው ነው። ይኸው ገባ እግዚአብሔር እሳት ረባባባባጋጃ ነው ረበግ ለፍረቴች ኔሜክሬት ያፈንታ ኤልሜቶፋኒያ ክራቲ አልቬኒያ ማንታ የስ ሎርድ የፈሰሰ በየቦታው የአምላኬ እሳት ይውረድ። ጌታ ሆይ የተራቡ ልጆች አሉ፣ ቅባትን የተራቡ አሉ፣ መንፈስን የተራቡ አሉ፣ ተራ ህይወት የሰለቻቸው አሉ፣ ተመሳሳይ ህይወት የሰለቻቸው አሉ። እግዚአብሔር ሆይ መንፈስን አፍስስባቸው፣ ቅባትን አፍስስባቸው። ይለፍ ያንተ ቅባት፣ ይለፍ ያንተ ቅባት፣ ይለፍ ያንተ የኔ ጌታ፣ ይለፍ ያንተ ቅባት የኔ አባት። የስ ራሻካታ በራሳካታ ባሪ ጂሰስ። የብዙ ሰዎች ኃይላቸው እንደ ንስር ቲ ሲታደስ አያለሁ። ያረጀ ነገር ከላያቸው ላይ ሲራገፍ አያለሁ፣ ሲራገፍ አያለሁ ከላያቸው ስንዘምሬ